ዋና ዋና ዜናዎች የትግራይ ሰራዊት በቅዱ መሰረት ከሰሜን ሸዋ ኮምቦልቻና ደሴ ከተሞች ለቆ መውጣቱን የትግራይ ሴንትራል ኮማንድ አባል አቶ ጌታቸው ረዳ ገለጹ። አሜሪካ ታላቋ ብሪታንያና ካናዳን ጨምሮ ስድስት ሀገራት በተጋሩ ላይ የተፈጸመ ያለውን የጅምላ እስራት እጅግ እንዳሳሰባቸው አስታወቁ። የፋሽስት አብይ አህመድ ቡድን በርካታ ህጻናት አደንዛዥ እጽ የአልኮል መጠጥ በማጠጣት ወደ ጦርነት በማስገባት ያስፈጀ መሆኑን በትግራይ ሰራዊት የተማረኩ ምርኮኞች ተናገሩ። ደምኗላችሁ አድማጭ ተመልካቾቻችን አበይት ጉዳዮች በማስቀደም በቀኑ የዜና ወጃ ሰዓታችን ላይ እንገኛለን። ከዜናዎች ጋር ንግስቴ ኃይሉ። ቀዳሚው ዜናችን የትግራይ ሰራዊት ውሳኔን ይመለከታል። የትግራይ ሰራዊት በቅዱ መሰረት ከሰሜን ሸዋ ኮምቦልቻና ደሴ ከተሞች ለቆ መውጣቱን የትግራይ ሴንትራል ኮማንድ አባል አቶ ጌታቸው ረዳ በትዊተር ገጻቸው ገለጹ። አቶ ጌታቸው የትግራይ ሰራዊትን ከነበረበት ቦታ የሚያስለቅቅ ኃይል እንዳልነበረና ይህም ያካቢው ነዋሪዎች የሚመሰክሩት ሀቅ መሆኑን ጽፈዋል። ይህን የአብይ አህመድ ጀነራሎችም ጠንቅቀው ያውቁታል ያሉት አቶ ጌታቸው ረዳ ሁሉም ነገር በእቅዳችን መሰረት እየሄደ ነው ብለዋል። የተቀረው ግን የተለመደው የአብይ አህመድ ቡድን ሰርከስ ነው ብለውታል። አሜሪካ ታላቋ ብሪታንያና ካናዳን ጨምሮ ስድስት ሀገራት በተጋሩ ላይ የተፈጸመ ያለውን የጅምላ እስራት እጅግ እንዳሳሰባቸው በጋራ ባወጡት መግለጫ አስታወቁ። ሀገራቱ በተጋሩ ላይ የደረሰ ያለውን የጅምላ እስራትና አፈሳ ዓለም አቀፍ ሕግን የጣሰ አካሄድ ነው ብለውታል። አስሊ ሞከነን ተጨማሪ አላት። ፋሽስት አብይ አህመድ በአዲስ አበባና የተለያዩ የሀገሪቱ ክፍል በሚኖሩ የትግራይ ተወላጆች ላይ የፈጸመው ያለው የጅምላ እስራትና አፈሳ በበርካታ ዓለም አቀፍ ተቋማትና ሀገራት ውግዘት እየደረሰው ቢሆንም አንዴ ከተጨማለቀ አይቀር በደንብ ልንቦጫረቅ ያለው ሰውዬ ግን መስሚያው ደፍኗል። በትናንትናው ዕለትም አሜሪካና ታላቋ ብሪታንያን ጨምሮ ስድስት ሀገራት በጋራ ባወጡት መግለጫ በኢትዮጵያ በተጋሩ ላይ የተፈጸመ ያለውን አፈሳና የጅምላ እስር እጅግ እንዳሳሰባቸው አስታውቀዋል። ሀገራቱ አሜሪካ፣ ታላቋ ብሪታንያ፣ ካናዳ፣ አውስትራሊያ፣ ዴንማርክና ኒዘርላንድ ሲሆኑ ሰብሰብ ብለው በኢትዮጵያ በርካታ ሺህ ዜጎች በማንነታቸውና በደማቸው ምክንያት በጅምላ እየታሰሩ መሆናቸው በመግለጽ ይህ ዓለም አቀፍ ሕግን የጣሰ አካሄድ እንደሚያወግዙ ባወጡት የጋራ መግለጫ አስታውቀዋል። ሀገራቱ ሁኔታውን በእጅጉ እንዳሳሰባቸው የገለጹ ሲሆን እየተካሄደ ያለውን ነገር ከበቂ በላይ መረጃ እየደረሳቸው መሆኑን በመግለጽ ይህ በአብይ አህመድ የሚዘወረው የኢትዮጵያ ሰብአዊ መብት ኮሚሽን ራሱን ቢሆን የመሰከረው ሀቅ መሆኑን መግለጫው ያመላክታል። በአዲስ አበባና በተለያዩ የኢትዮጵያ አካባቢዎች እየተፈጸመ ያለውን ተጋሩን በጅምላ የማሰርና ማንገላታት ተግባር የሃይማኖት አባቶች፣ ሽማግሌዎች፣ እናቶች ከነ ህፃናቸው የሚያካትት መሆኑን የጋራ መግለጫው የሚያሳይ ሲሆን ይህ በትግራይ በጦርነቱ የተፈጸሙት የዘር ማጥፋት ወንጀሎች ቅጥያ መሆኑን ይጠቁማል። በጅምላ የሚታሰሩት ዜጎች ላይ የሚደረገው አያያዝ ከሰብአዊነት ያፈነገጠ ስለመሆኑም ስድስቱ ሀገራት ያወጡት መግለጫ ያሳያል። በጦርነት የሚፈታ ቀውስ የለም ያለው የስድስቱ ሀገራት መግለጫ በንጹሃን ዜጎች ላይ የሚደርሰው ጉዳት ትናንት ዛሬም ሆነ ነገ የምናወግዘውና የማንቀበለው ነው በማለት በትግራይ ተወላጆች ላይ የተፈጸመ ያለው የህዝብ ማጥፋት ወንጀል ኮንነዋል። በአሜሪካ፣ ታላቋ ብሪታንያ፣ ካናዳ፣ አውስትራሊያ፣ ዴንማርክና ኒዘርላንድስ የወጣው የጋራ መግለጫ በኢትዮጵያ ጦርነት እየተሳተፉ ያሉት ወገኖች የተኩስ አቁም ስምምነት እንዲያደርጉ የገለጸ ሲሆን የአምባገነኑ ኢሳያስ አፈወርቂ ወታደሮች ደግሞ በፍጥነት ከኢትዮጵያ ሊወጡ ይገባል ብለዋል። በኢትዮጵያ ባለው የሰብአዊ መብት ረገጣና ጭፍጨፋ ተሳታፊ የሆኑ አካላት በሙሉ ተጠያቂ እንደሆኑም የጋራ መግለጫው አሳስቧል። የፋሽስት አብይ አህመድ ቡድን በርካታ ህጻናት አደንዛዥ እጽ ወስደውና የአልኮል መጠጥ ጠጥተው ወደ ጦርነት እንዲገቡ በማድረግ ብዙዎች እንዲቀጠፉ እያደረጉ እንደሆነ በትግራይ ሰራዊት የተማረኩ ምርኮኞች ተናገሩ። ምርኮኞቹ ለኢትዮጵያ ሕዝብ ባስተላለፉት መልእክት በጦር ሜዳ ያለው ነገር በኢትዮጵያ ሚዲያዎች ላይ እንደሚነገረው ሳይሆን እጅግ በርካታ የኢትዮጵያ ወጣቶች እየረገፉ ነው ብለዋል። ሙሉ ብርሃን ግደይ ተጨማሪ ይዟል።
አረመኔው የፋሽስት አብይ አህመድ ቡድን በማታለልና በሐሰት ፕሮፓጋንዳ እንዲሁም አደንዛጅ እጽና ረቄ እንዲጠቀሙ በማድረግ በርካታ ወጣት ኢትዮጵያውያን በጦርነት እንዲያልቁ ያደረገ ነው ሲሉ የፋሽስት ቡድን ሙርከኞች ተናግረዋል። እኔ ጌታው ተሽመ ዋቂ ባረን የመጣው ኮሮሚያ ከሚ ትልድ ሰጥቃ አጥባል ከተባለ መጣው አረቄ እየጠጣለው ባረቄ ምክንያት ወደፊት ስለሮ ጠብለው ለቆሎ እየተለቃቀም ነው ያለው ሬሳ ብቻ ነው ይወደቀ እኔ ከጎን ያለው ስሜ አለማየሁ ገመዳ ይባላል። ወደዚህ ጦርነት ስንመጣ መጀመሪያ እኛ እንደውም ጦርነት መንፈስ ነበር። ጂምታው ዘዋል ማለት መቀሌ ላይ እንዳለቀረ ነበር የምናውቀው። አልመሰልኩ ከገባን በኋላ ደግሞ 20 ናቸው 30 ናቸው እንትፈራላችሁ በቃ አውቀው እዛ ጋር ኩይኒ 3 ሰው ነው 4 ሰው ነው ያለኝ። በቃ ዲስካውንት አንድ ሰው ለሰው ይዞ ኮሌላው የለም ተበትኗል ነበር። በቃ እኛ ደግሞ ይሉን ብለን ወደፊት ውጌ ምናምን ምን እንደሆነ አላውቅም። ውጌ ራሱ ጌታ ትርፎኝ ነው እዚህ እንትን ያልኩ ጌታ ነው ያተረፈኝ። ህዝብ ጥይት እያለ በዚህ ጌታ ነው ያተረፈኝ። ጌታ ስሙ ይባረክ። እውነት ያዳነ እጅ ባልሰጥማ ተው እኔ እጅ ሰጥቼ ቶሎ ብዬ ይኸው መሳሪያ አስቀምጥ ሲሉኝ ይኸው አስቀመጥኩ። ውጋ እንደ ከባድ ነው ውጋው አንደኛ ላይ ከዛ ሄዱ ግቡ ግቡ እሱ ግቡ ብሎ ይሸሻል አመራሩ ይሸሻል ግቡ ብሎ በዛን ቲማሩ ደግሞ እኛን አንጋውን ስንል በእንትን ይመተናል። አይ በጣም አሳፋሪ ነገር። ምክንያቱም አንተ ሰከር ተማረክ ከራስን በቃ ታክም ማለት ነው። በቃ ከተታ ሙት ማለት እኮ ሜዳ ላይ ሰከራ በቃ የሰከረ ሰው እንዴት መዋጋት ይችላል? ወረሱስ የማይገባ ሰው ራሱ ወረሱስ እንዲገባ ያደርጋል። ይሄ በጣም ሙርከኞቹ አክለውም ኢትዮጵያውያን ወጣቶች በፋሽስት ቡድኑ የሐሰት ፕሮፓጋንዳ ተማይቁት ጦርነት ራሳቸው ያቁም ደስ ይላል። ሰራንቱ ራሱ በቃ ባይመጡ ደስ ይላል። እሱ አለቀ በቃ አለቀ ምንም ያለቀ ተራሴ ጋር አንሶ ሰው ነው እንደዚህ የተፈጠረው ገብተንዳ ለጥንት ወደዚህ ጦርነት እንዳይቀላቀሉ አደራ ነው የምላቸው። ወደ ተሸውዶም ሆነው እንዳይገቡ እንዳይገቡ ነው እዚህ መከላከያ እንዲጨራሽ እንደው እንዳይገቡ እንዳይገቡ አርፎ ትምህርታቸውን ቢማሩ ይሻላል። አርፎ ስራቸውን ቢሰሩ ይሻላል። አርፎ መከላከያ ሚል ራሱ ስም ቢጠሩ አትጥሩ። ኢትዮጵያ ወጣቶች አባካቹ ይሄን ወሬ አትስሙ። ወጣት ያለቀ ነው። በከረዩ ኦሮሞ አባገዳች የተፈጸመው ጭፍጨፋ የኦሮሞ ህዝብ ያለመሪ ለማስቀረት የተጀመረው ፕሮጀክት አካል መሆኑን የታሪክ ምሁርና የፖለቲካ ተንታኝ ፕሮፌሰር ህዝቅኤል ጋቢሳ ተናገሩ። በከረዩ ኦሮሞዎች ላይ የተካሄደው ይህን ጭፍጨፋ የምኒልክ ዘመቻ የጥፋት ድግስ የመጀመሪያው እርምጃ መሆኑን ከቲኤምኤች ጋር በነበራቸው ቆይታ ገልጸዋል። ሙልጌታ ተስፋይ ተጨማሪ ይዟል። በኦሮሚያ ክልል ምስራቅ ሸዋ ፈንታሌ ወረዳ በከረዩ ኦሮሞዎች ላይ ጭፍጨፋ መደረጉና የኦሮሞ ነጻነት ግንባር ድርጊቱ ማውገዙን ይታወሳል። በዚህ ጭፍጨፋ 13 አባገዳዎች ተገድለዋል። ድርጊቱን ያወገዙ 50 ንጹሃን ከረዩዎችም ተጨፍጭፈዋል። በዚህ ጉዳይ ላይ ከቲኤምኤች ጋር ቆይታ የነበራቸው የታሪክ ምሁርና የፖለቲካ ተንታኙ ፕሮፌሰር ህዝቅኤል ጋቢሳ ድርጊቱ ፋሽስት ቡድን የፈጸመው መሆኑን ገልጸዋል። ማን ነው የፈጸመው የሚለውን መንግስት አሁን እንደሚለው ያው የተለመደ የፖለቲካ ግድያ በሚያካሂዱበት ጊዜ የተለመደ ንግግር አለ። ሸኔ ነው የገደለው የሚባል የተለመደ ነገር ነው የሚናገሩት። ግን እንደሱ አይደለም ነገሩ ያለው። የአብይ አህመድ ፋሽስት ቡድን አመራሮች እርምጃው የወሰዱት የትግራይ ሰራዊትና የኦሮሞ ነጻነት ሰራዊት ወደ አካባቢው ከደረሱም እንደ ወሎ ኦሮሞዎች ሁሉ ሊተባበሯቸው ይችላሉ ከሚል ስጋት ነው። እንዲሁም ከአዲስ አበባ ወደ ምስራቅ ተስፋፍቶ ከተማዋ ከአማራ መሬት ጋር ለማገናኘት የሚታትረው የነፍጠኞች ስብስብ አባገዳዎቹ እንቅፋት ይሆናል ብሎ በመገመቱና የጀመሩትን ትግል ለመቀልበስ መሆኑን ፕሮፌሰር ህዝቅኤል ተናግረዋል። ኃይለስላሴም እንደዚሁ መተሃራ ላይ ስኳር ፋብሪካ ለማቋቋም በሚፈለግበት ጊዜ መሪዎችን ጠርተው ዳባውስ መሪዎችን ጠርተው ነው እንደሌለ ያደረጉት። እስካሁን ድረስ ያልተገኘው አሁንም መሪዎቹ ላይ ነው። ይሄ አሁን ያለው ትግል
ወደ ፈንታሌ ወደ መተሃራ ከመጣ ወደ ከረዩ አገር ከመጣ ልክ ወሎ ላይ እንደተባበሩትና የብልጽግናን እንዳሰጡት ሊተባበሩና ሊያስተባብሩ ይችላሉ የሚሉትን መሪዎች ከገደሉ በኋላ እንደተሰበረ ሸክላ ገዳዩ ሸኔ ነው። ፋሽስት ቡድኑ በከረዩ ኦሮሞዎች ንጹሃን አባገዳዎች ላይ የፈጸመው ጭፍጨፋ የኦሮሞ ህዝብ ያለ መሪ ለማስቀረት የጀመረው የፖለቲካ አመራሮች እስርና ግድያ ፕሮጀክት አካል መሆኑን ተናግረዋል። መሪ በማሳጣታቸው ምክንያት ኦሮሞን ህዝብ ከፋፍለውታል። ሆነ ብለው የቀረው በገንዘብም የገዙት አሉ፣ ያታለሉትም አሉ፣ በፕሮፓጋንዳ በየቀኑ የሚያከፋፍሉት አሉ። ወለጋን ከሸዋ፣ ሸዋን ከአርሲ፣ አርሲን ከሐረርጌ፣ ሐረርጌን ከቦረና ለመከፋፈል ሌት ተቀን ነው የሚሰሩት የብልጽግና ሰዎች። የብልጽግና ሰዎች ለኦሮሞ ህዝብ የሚሰሩ አይደሉም፣ የነፍጠኛን ፖለቲካ የሚያራምዱ ናቸው። በመሆኑም የብልጽግና ህገወጥ ስብስብ ለኦሮሞ ህዝብም ለመላ ኢትዮጵያውያንም የማይጠቅም በመሆኑም የተጀመረው ጸረ ፋሽስታውያን ትግል ማጠናከር ይገባልም ብለዋል። በተግባር እነዚህን ሁሉ እየፈጸመ ከኦሮሞ የወጣ ነው የሚባል የብልጽግና የኦሮሞ ብልጽግና የሚባል ነገር ሊኖር አይችልም። ይሄ በግልጽ መታወቅ አለበት። ኦሮሞ ምን ማድረግ አለበት ላልከው ነው እንግዲህ ጣላትህ ነው ብልጽግና። ብልጽግና ማለት ለኦሮሞ ብቻ አይደለም ለኢትዮጵያ ሁሉ ጣላት ነው። ለትግራይ ጣላት ነው፣ ለሶማሌ ጣላት ነው፣ ለኦሮሞ ጣላት ነው፣ ለሲዳማ ጣላት ነው፣ ለብሔር ብሔረሰቦች ሁሉ ጣላት ነው። ጣላት ነው እየገዛ ያለው። በኦሮሞዎች ላይ የተጀመረው ጭፍጨፋ የሐጼ ምኒልክ ባህሪ ወረሰው ትምክተኛው ኃይል የጀመረው የምኒልክ ዘመቻ የጥፋት ድግስ የመጀመሪያው እርምጃ ስለመሆኑም ገልጸዋል። የምኒልክ ዘመቻ የሚለው በጨርቅ ላይ የተጻፈ አይደለም፣ ዝግጅት ተደርጎበታል። በጭንቅላት ላይ የሚያስሩት ዝግጅት ተደርጎበታል። ጨርቅ ተቆራርጦ ታትሞ የወጣ ነው፣ ተዘጋጅቶበታል። የምኒልክ ዘመቻ እያለ የሶስተኛው ምኒልክ የሚባለው ደግሞ በነጭ ፈረስ ላይ ድል አድራጊ ሆኖ ይገባል እየተባለ እየተሰራበት ነው። የኦሮሞ ህዝብ ምን ማድረግ አለበት? የኦሮሞ ህዝብ ሌላው ህዝብ ሁሉ እንደሚታገል ጣላቱን መታገል አለበት። የአብይ አህመድ ተላላኪ ኦሮሞዎች የኦሮሞ ህዝብ ጣላቶች ናቸው። በመሆኑም የኦሮሞ ብልጽግና የሚባል ስብስብ ሊኖር አይገባም። ለዚህም ሁሉም ኦሮሞ ትግሉን ያጠናክር ብለዋል ፕሮፌሰር ህዝቅኤል ጋቢሳ ከቲኤምኤ ቴሌቪዥን ጋር በነበራቸው ቆይታ። ዜናዎቻችን እንደቀጠሉ ናቸው። የአሜሪካ መንግስት አሁንም ዜጎቹ ከኢትዮጵያ ለቀው እንዲወጡ በድጋሚ ያሳሰበ። የአሜሪካ ኤምባሲ በኢትዮጵያ ለዜጎቹ በድጋሚ ባወጣው የማስጠንቀቂያ መግለጫ በኢትዮጵያ ያለውን የጸጥታ ሁኔታ እጅግ አሳሳቢ ደረጃ ላይ በመድረሱ ባገኙት አማራጭ ሁሉ አዲስ አበባን ለቀው እንዲወጡ በድጋሚ ባስጠነቀቀበት መግለጫው ላይ የአውሮፕላን አማራጭን ጨምሮ አስቸኳይ ፓስፖርቶች እየሰጠ መሆኑን ያስታወቀ ሲሆን መደበኛ የአውሮፕላን ኬት ባይገኝም እንኳን አውሮፕላን ለማዘጋጀት ዝግጁ መሆኑን የአሜሪካ ኤምባሲ በኢትዮጵያ አስታውቋል። እስካሁን ድረስ አሜሪካ፣ እንግሊዝ፣ ካናዳ፣ ጀርመንና ሌሎች በርካታ ሀገራት ዜጎቻቸውን ከኢትዮጵያ ምድር ያወጡ ሲሆን ለፋሽስቱ አብይ አህመድ የጦር መሳሪያዎች እያስታጠቀች ያለችው ሀገረ ቱርክ እንኳን ዜጎቿ ከኢትዮጵያ እንዲወጡ አድርጋለች። ዘገባው የአሜሪካ ኤምባሲ በኢትዮጵያ ነው። በአዲስ አበባ የሚኖሩ ተጋሩ ላይ የሚደርሰው ስቃይና በደል ተጠናክሮ መቀጠሉን በከተማዋ የሚኖሩ የትግራይ ተወላጆች ተናገሩ። ተጋሩን በማሰቃየት ተሳታፊ የሆኑ የፋሽስት ቡድን ተባባሪዎች ከተጠያቂነት እንደማያመልጡ የትግራይ መንግስት እየገለጸ ይገኛል። ሙልጌታ ተስፋይ ተጨማሪ ይዟል። ትግራዋይ ለግንባታዋ የታተረላት ሀገር በፋሽስታውያንና አህዳውያን ኃይሎች እጅ ወድቃ የምድር ሲኦል ሆናበት በተለያዩ አካባቢዎች በተለይም በአዲስ አበባ የሚደርስበትን ስቃይና በደል ተጠናክሮ ቀጥሏል። የፋሽስት ቡድኑ በግድ እንዲሰለፉ ከማድረግ ጀምሮ ዛቻና ማስፈራሪያዎቹም በተጋሩ ላይ የሚደርሱ ቀላል እርምጃዎች ሆነዋል። ከዚህ የባሰው ደግሞ ከየቤቱ እየለቀሙ የሚወስዷቸውን ተጋሩም የት እንደሚያስገቧቸው ሊታወቅ አለመቻሉ ነው። አስተያየታቸውን ለድምፅ ወያነ የሰጡ በአዲስ አበባ የሚኖሩ ተጋሩም በከፍተኛ ችግር ውስጥ መሆናቸውን ገልጸዋል። የደረሰብኝ
ያለው ችግር በጣም አስከፊና አስቸጋሪ ነው። የትግራይ ተወላጅ በመሆናችን የዘር ማንጣት ነው እየደረሰብን ያለው። በተለይ በወንዶች በኩል ከየቤታቸውም ሆነ ከስራ ቦታቸው በገቡበት ስራ እንገባለን ብለው ይሄዳሉ። በዛው ያስቀሯቸዋል። የት እንደሚገቡ አናውቅም እና ከአንድ እስር ቤት ወደ ሌላ እስር ቤት እየቀየሩ የት እንደሚወስዳቸው ወደ በረሃ ወደ ጫካ እየወሰዱ ያጠፋቸዋል እና በተለይ በገላም ኮንዶሚኒየም የተባለው እዛ ብነፍ እስርተኛ ነው ያለው። መጠየቅም አይቻሉ። ትግራዋይ ሀገሪቱ ከዲሞክራሲያዊ ህገ መንግስት ጋር እንድትተዋወቅ 60,000 በላይ ውድ ልጆችን በመገበር መስዋዕትነት የከፈለ ቢሆንም አሁን የሚዳኝበት ህግ ጠፍቶ ፋሽስታውያን እየፈለጉትን በሚያደርጉበት ጊዜ ላይ ተደርሷል። አዲስ አበባ ውስጥ እየተደረገ ያለው በትግራይ ተወላጅ በመሆናችን ብቻ እየደረሰብን ያለው ችግር በጣም አስከፊና በጣም አስቸጋሪ ሁኔታ ላይ ነው የምንገኘው። በተለይም ህግ ማስከበር እያሉ ከስራ ቦታ ሆነ ከሰፈር እያፈሱ ወደ እስር ቤትና ወደ የተለያዩ ቦታዎች እያስገቡት ነው ያሉት። እያሳሰሩትንም ለመጠየቅ የሄዱትን እንኳን በዛው ነው የሚያስቀሩት። እነዚህ ጭንቀት ላይ ያሉ የትግራይ ተወላጆች የፍትህ ያለ እያሉ እየጮሁ ቢሆንም ለመሰል ድምጾች መስሚያው የተደፈነው የፋሽስታውያን ስብስብ ግብዓተ መሬት ከመፈጸም ውጪ ሌላ መፍትሄ አለመኖሩን የትግራይ ሴንትራል ኮማንድ አባላቱ ጌታቸው ረዳም ከትግራይ ቴሌቪዥን ጋር በነበራቸው ቆይታ ገልጸው ነበር። የትግራይ መንግስት የዚህን ስርዓት እድሜ ማሳጠር ብቻ ነው መፍትሄው ብሎ የሚያምነው። እናሳጥረዋለን። አንዳንዶቹ ሂማን ሽል ሊያደርጓቸው ነው ይላሉ። በሺዎች የሚቆጠር የትግራይ ተወላጅ በየቦታው ታጉሯል። ወርቅ የትግራይ እናቶች ወርቅ እንደሚያደርጉ ይታወቃል። የጁንታው ወርቅ ተብሎ እኔ በጣም የሚያስገርም ዘመን ነው የደረስነው። ለጁንታው ሲባል የተሰበሰበ ወርቅ ተብሎ የእናቶች ጌጥ ሳይቀር በአደባባይ ዲስፕሌይ የተደረገ ነው። እና አዳነች አቤቤ አፋቸውን በከፈቱ ቁጥር የሚያቀረሹት ቅርሻት የጀኖሳይድ ቅርሻት ነው። በገቡበት ቦታ ገብተን እንለቅማቸዋለን። አንዳቸውም አያመልጡም። አንዳቸውም በዚህ ቆይታቸው አቶ ጌታቸው ሲገልጹም የትግራይ መንግስት በየትኛውም አካባቢ በሚኖር ትግራዋይ የሚደርስ ግፍ በትኩረት እንደሚከታተለውና በዚሁ ድርጊት እጃቸው ያለበት የቡድኑ ተባባሪዎች በተግባራቸው ልክ እንደሚጠየቁበት አብራርቶ ነበር። ተጋሩ ከሚደርስባቸው ስቃይ ለመታደግ አስተዋጽኦ የሚያደርጉ ደጋግ ኢትዮጵያውያንም ሊመሰገኑ ይገባልም ብለዋል። የዚህን ስርዓት እድሜ እናሳጥረዋለን። ከዚህ ስርዓት ጋር እድሜያችሁ እንዳያጥር ተጠንቀቁ። ጥሩ ስራ የሚሰሩ ፖሊሶች፣ ጥሩ ስራ የሚሰሩ ዜጎች እንዳሉ እናውቃለን። ብዙዎች ናቸው ዜጎችን የትግራይ ተወላጆች በሆናቸው ብቻ ጥቃት የሚደርስባቸውን ሰዎች ለመከላከል ዋጋ እየከፈሉ ያሉ ሰዎች እናውቃለን። እነዚህ መመስገን አለባቸው። ፋሽስት የአብይ አህመድ ቡድን ሀገርን በዕዳ በማስያዝ ከተለያዩ ሀገራት ያመጣቸውን ድሮኖችና አውሮፕላኖችን በመጠቀም በመቀለ ከተማና አካባቢዋ ከጥቅምት 8 ቀን 2014 ዓ.ም ጀምሮ ባካሄደው ድብደባ በርካታ ንጹሐን ዜጎች ለሞትና ለአካል ጉዳት ተዳርገዋል። በዚህም የፋሽስት ቡድኑ የትግራይ ህዝብ እንደ ህዝብ የማጥፋት ስትራቴጂው ተግባራዊ እያደረገው ይገኛል። ሙሉ ብርሃን ግደይ ተመልክቶታል። ባለፈው ዓመት 2013 ዓመተ ምህረት የጀመረው የፋሽስት ቡድኑ የሰማይ ላይ መንፈራገጥ እስካሁንም ቀጥሏል። የፋሽስት ቡድን ለአንድ ዓመት ያክል የትግራይ ከተሞችና ገጠሮች የድሮንና የአውሮፕላን የቁምብላ ናዳዎች በማዝነብ በርካታ ንጹሐን ዜጎች በአሰቃቂ ሁኔታ በዚህ ጥቃት ህይወታቸውን አጥተዋል፣ አካላቸውንም ጎድለዋል። ህዝቡ የሚጠቀምባቸው ውድ ልጆችን ገብሮ የገነባቸው መሰረተ ልማቶቹ፣ ሀብት ንብረቱ ወድመዋል። ይህ አረመኔው ፋሽስት ቡድን የትግራይ ህዝብን እንደ ህዝብ ለማጥፋት በሰማይ ያለው የበላይነት በመጠቀም የሚችለውን ሁሉ አድርገዋል፣ እያደረገም ይገኛል። ከነዚህ የፋሽስት ቡድኑ የጄኖሳይድ ተግባራት የመቀለ ከተማዋና አካባቢዋ የደም ከተማ ለማድረግ ከጥቅምት 8 2014 ዓ.ም ጀምሮ በድሮንም በተዋጊ አውሮፕላኖችም ድብደባ በማካሄድ በርካታ ንጹሐን ዜጎች ለሞትና ለአካል ጉዳት ዳርጓል። የህዝብ ሀብትና ንብረትም ወድመዋል። ሶስት ልጆች ነበሩኝ። ከአውድማው አካባቢ ነበሩና ፈጅታቸዋለች። ሁለቱም ልጆቼ ናቸው። አንዱ የእህቴ ልጅ ነበር። ሁለቱም ልጆቼ በመጀመሪያ ተቆራርጠው አግኝቻቸዋለሁ። አንዱ ደግሞ ስፈልግ መጨረሻ ላይ ጢሻ ውስጥ ተቆራርጠው አግኝቸዋለሁ። ግንባር ላይ የገጠመው ሽንፈት ሲቪል ላይ እወጣዋለሁ ማለት የመንግስትነት ተግባር አይደለም። ምናልባት ሽፍቶች ሊያደርጉት ይችላሉ። ከዚህ ተግባር ጋር ሲነጻጸር እንደውም ሽፍቶች ይሻላሉ። በጣም የግፍ ግፍ ነው። ወደና ምስ በዓልቲ ገዛ ነረ ካብ ምስ ድምፂ ምስተሰማዕ ምስተወበለ ንሽ ወዲ ሒዘ ይወፅ ኣብ ደገ ነይሮም ብዙሓት ዝተበሉ ተወቅዑ ዝተፀቐጡ ነይሩ ካብኣቶም ሓደ ወዲ ለስ ኢነ ደገ ነረ ምስዋት ናጎታት ብዙሕ ሰብ ነይሩ እንደነ ነራ ሞታት
በንጹሃን ዜጎች እልቂት ህዝብን በማሸበርና የተረጋጋ ሰላም እንዳይኖር በማድረግ በመንበረ ስልጣን መቆየት የሚፈልገው በደም የሰከረው ፋሽስት ቡድኑ ከጀግናው የትግራይ ሰራዊት ጋር ፊት ለፊት መግጠም ሲያቀተው ሀገርን በእዳ ሲይዞ የገዛቸው ድሮኖችና የጦር አውሮፕላኖች የትግራይ ህዝብን ለማጥፋትና ለመጨፍጨፍ እየተጠቀመባቸው ይገኛል። የትግራይ ህዝብ ኢትዮጵያ ከምትባለው ሀገር ካልጠፋ እኛ በሰላም መኖር አንችልም በሚል ሰይጣናዊ አስተሳሰብ በየመድረኩ እየወጡ በገዛ አንደበታቸው ሲናገሩ የተደመጡት የፋሽስት ቡድኑና ተላላኪዎቹ ይህ እኩይ አስተሳሰባቸውም ወደ ተግባር በመቀየር በመቀለ ከተማዋና አካባቢዋ ንጹሐን ዜጎችን ኢላማ በማድረግ ከፍተኛ ጉዳት አድርሰዋል። ይህ ቤት የሰላማዊ ሰው ነው፣ ምንም የለም። እዚህ አካባቢ እንደምታዩት የመኖሪያ ቤት ነው። ማንም የወታደር ምንም አይነት እንቅስቃሴ የለም። እዚህ አካባቢ ቆልዑ መረቡ ምላ ተጫወቱ ልጆች በግቢ ውስጥ እየተጫወቱና እኔም ከስራ መጥቼ ምሳ እያላን እያለን ሳናስቦ ተደበደበ። ህጻናቱን ወድቀው አገኘኋቸው። ህዝብ ትግራይን መብራስ ይሉ አላማቸው የትግራይ ህዝብ ዘር ለማጥፋት ነው። ሌላ አላማ የላቸውም። ምክንያቱም ይህ ቦታ ወታደራዊ ቦታ አይደለም። የዚህ ፋሽስት ቡድን ተደጋጋሚ የድሮንና የአየር ድብደባም የዓለም አቀፉ ማህበረሰብ ትልልቅ ዓለም አቀፍ መገናኛ ብዙሀን ሲያወግዙትና እንዴት አንድ መንግስት የገዛ ህዝቡ ላይ እንዲህ አይነት ዘግናኝ ተግባር ይፈጽማል ብለው ሲጠይቁ፣ ያ በንጹሐን ዜጎች ደም ህሊናው የሚረካው ፋሽስት ቡድን ግን ልክ ጀብድ እንደፈጸመ በራሱ ሳንባ በሚተነፍሱ ሚዲያዎች ወጥቶ በኩራት ሲናገር መስማት የተለመደ ሆኗል። ይሁን እንጂ ያ ጀግንነት፣ ጽናትና ቆራጥነት መለያው የሆነው የትግራይ ህዝብ ግን በዚህ ፋሽስት ቡድን ሰይጣናዊ ተግባር ሳይደናገጥ ከጀግኖች ልጆቹ የትግራይ ሰራዊት ጎን በመሰለፍ እነዚህ እንደ ህዝብ እንዲጠፋ የፈረዱበትን ጠላቶቹ ለመደምሰስ ትግሉን አጠናክሮ እየቀጠለበት ይገኛል። በመጨረሻም የተባበሩት መንግስታት የዓለም የምግብ ፕሮግራም የኢትዮጵያ ቀውስ ምክንያት እየጨመረ የመጣውን የምግብ ፈላጊ ዜጎች ቁጥር ለመርዳት እየተቸገረ መሆኑን አስታወቀ። ድርጅቱ አሁን ላይ በኢትዮጵያ የምግብ ፈላጊ ዜጎች ቁጥር ከ13 ሚሊዮን በላይ መሻገሩን ገልጿል። ናይል ወልደ ጊዮርጊስ። የዓለም ምግብ ፕሮግራም WFP በኢትዮጵያ አስቸኳይ የምግብ ድጋፍ ለሚያስፈልጋቸው ዜጎች ለመርዳት 579 ሚሊዮን ዶላር እንደሚያስፈልገው በገለጸበት መግለጫው ላይ ነገር ግን ያን ያክል በጀት ለማግኘት መቸገሩን አስታውቋል። WFP በኢትዮጵያ ከ13.6 ሚሊዮን በላይ ሕዝብ በጦርነቱ ምክንያት ለምግብ ችግር ተጋልጧል ያለ ሲሆን በኢትዮጵያ ያለው ድርቅ፣ የዋጋ ንረትና የገበያ ልውውጥ መቋረጥ ጋር ተደምሮ በርካታ ሚሊዮን ህዝብ ለከፍተኛ የረሃብ ችግር ሊጋለጥ እንደሚችል ድርጅቱ አስታውቋል። በኢትዮጵያ በጦርነት ከተጎዱ ዜጎች በተጨማሪ በተለያዩ ምክንያት ተፈናቅለው የሚገኙ 710 ሺህ ተፈናቃዮች ብቻ በሶማሌ ክልል ይገኛሉ። በክልሉ ያለው የምግብ ፈላጊ ቁጥርም ከ2.4 ሚሊዮን በላይ ሊሆን እንደሚችል የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም ባወጣው መግለጫው አስታውቋል። ድርጅቱ በኢትዮጵያ ባለው ጦርነት ምክንያት የምግብ ድጋፍ ለማድረግ እየተቸገረ ስለመሆኑን በግልጽ አስቀምጧል። ፋሽስት አብይ አህመድ ወደ 16 ሚሊዮን የሚጠጋ የሀገሪቱ ዜጋ በምግብ ተረጂ ደረጃ ውስጥ አስገብቶ እሱ ግን አሁንም ሁሉም የሀገሪቱ ሀብት ወደ ጦር ግንባር እያለ ነው። በእርግጥ ሰውየው ረሃብን እንደ ጦር መሳሪያ እየተጠቀመ ስለመሆኑ ዓለም የመሰከረው ሀቅ ነው። ምግብ የተከለከለ ህዝብ በቀጥታ ጠመንጃ አንስቶ ከመዋጋት ውጪ ሌላ አማራጭ አይኖረውም የሚለው የዋር ኦን ዘ ሮክስ ዘገባ የሀገራት ቀውስ እንዲፈታ ከተፈለገ በመጀመሪያ ረሃብን እንደ ጦር መሳሪያ መጠቀም ማስወገድ እንደ የሚገባም ምክረ ሀሳብ ያስቀምጣል። ዘገባው በዓለም ታሪክ በበርካታ ሀገራት በነበሩ ግጭቶች ተፋላሚ ወገኖች ረሃብ እንደ ጦር መሳሪያ የተጠቀሙ ቢሆንም የኢትዮጵያው ግን የከፋ ስለመሆኑ ያትታል። ፋሽስቱ አብይ አህመድ ከትግራይ ሰራዊት ጋር ፊት ለፊት ገጥሞ ማሸነፍ ሲሳነው የትግራይ ህዝብን በረሃብ ለመጨረስ እየሰራ መሆኑን ዘገባው ያመላክታል። በሌላ በኩል ደግሞ በኦሮሚያ ክልል በድርቅ ምክንያት በምስራቅ ባሌ፣ ምስራቅና ምዕራብ ሀረርጌ፣ በምዕራብና ምስራቅ ጉጂ፣ በቦረናና ሌሎች አካባቢዎች ዜጎች ለከፍተኛ ችግር እየተጋለጡ ባለበት ወቅት የኦሮሚያ ክልል መንግስት ግን የክልሉን በጀት ሁሉ ወደ ጦር ግንባር እየላከው ስለመሆኑ አዲስ ስታንዳርድ ያሰራጨው ዘገባ ያትታል። አድማጭ ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች በዚህ አበቃን። ለነበራችሁ ጊዜ እጅግ አድርገን እናመሰግናለን። ትግራይ ትስዕር።